ስሜታ ይሆናል ያለፍኩበት ነገር ከባድ ስለነበረ እና በጣም በቃ መሰቃየት ጀመርኩኝ በጣም አክም ቤት አልሄድም ብዬ ጸለይኩ በቃ መተኛት በፍጹም አቃተኝ እንቅልፍ ከኔ ራቀ እና በመጨረሻ በጣም ስጨነቅ ፓስተር ጋር ከዚህ በፊት አመመኝ ብዬ ደውዬ አላቀም ፓስተር ሜሮን ጋር ደወልኩና እንደዚህ ታምሜያለሁ እንቅልፍ አጥቻለሁ ምን ማድረግ እንዳለብኝ አላቀም በጣም ግራ ገብቶኛል ምክንያቱም አላቀም ብዬ ነገርኩት ከዛ በፊት ኢዮሲ የሆነ ከዚህ በፊት የሚያቀው ነገር ስለነበረ ባክ እንቅልፍ አስቸግሮኛልና እንቅልፍ መዳኒት ካለ ብዬ ጠየቅኩት እና ከሆነ ዶክተር ጋር ብቻ እንቅልፍ ኪኒን ይዞልኝ መጣ የእንቅልፍ ኪኒን ወሰድኩ ልተኛ አልቻልኩ ምንም ሊረዳኝ አልቻለም የሄርባል እንትንም አለ ከስጌታ አካባቢ ገዛው ምንም ሊረዳኝ አልቻለም እንደዚህ እንደምነግራችሁ ቀላል አይደለም በጣም ከባድ አንድ ቀን ሁለት ቀን ሶስት ቀን አራት ቀን ሳምንት 15 ቀን ያለ እንቅልፍ ሳልተኛ በቃ እንዲህ ምን ልሆን ነው መጨረሻ ደግሞ በእንቅልፍ ባለመተኛት ምክንያት የሚመጡት ነገሮች ቼክ ለማድረግ ስሞክር በጣም አደገኛ እንደሆነ ሰማሁ ከዛ በኋላ በጣም መጨነቅ ጀመርኩ መጨረሻ ምን ሊሆን ነው እንዴት ለሆን ነው ይያልኩኝ ያው ፓስተር ጋር ደወልኩ ለመጀመሪያ ጊዜ ነው ፓስተር ጋር ስደውል አመመኝ ብዬ ለከ ፓስተር ጋር ስደውል እንጸልያለኝ ጸልየልኝ ከዛ በፊት ኢትዮጵያም እያለሁ ትንሽ አሞኝ ነበር እና እሱን ነገር ያቃል የጸልየልኝ ያለ የሆነ ብቻ መቀጣጠል ውስጥ ገባሱ ምንም ገባው እና ይሄ በላይ በባንተ ውስጥ የመጣው የደረሰብ ነገር ስፒሪቹዋል አታክ ነው ኖርማል አይደለም ያን ነው ጌታ የሚናገረኝ ባንተ ላይ የተሰራ ድግምት የተሰራ ነገር አለ ብሎ ደገመኝ መልእክቱን ምን ሁሉ ነገር ነገረኝ ለውጥ አገኘው ብቻ ፊል አረኩ በጣም ተደሰትኩ በዛ ጊዜ ትንሽም ቃል ቢሆን የሚናገር ሰው በቃ የማጽናናት ቃል የሚሰጥ ሰው በጣም ነው የሚያበረታታው ፓስተሬን ደግሞ ስጠይቅ በጣም መፍቴ እንደሚመጣ አመኘኝ ተጠብቄ ነበር ጸልየልኝ ከዛ አለፈ ትንሽ ደስታው ስለነበርኩኝ እንደመተኛ ታደረኩ ግን አሁንም አልሆነ ከዛ ፓስተርም እንግዲህ ሄደ እንትን በላለ ምንም ችግር የለም ዶክተሮች ጋር ሄደ ቼክ ማድረግ ያለበት ነገር ሁሉ ቼክ አድርግ ችግር የለም ዝም ብለህ አትታገላለኝ ዶክተር ጋር ሄድኩኝ አንድ ጆሽ ዶክተር ወደ ሮዝ ባንክ አካባቢ ያለ ዮሴም ያውቀው ሰው ነበርና ወደዛ ሄድኩ ከዛ በኋላ በእኔ ምክንያት ነው አንዳንዶቻችሁ ሄዳችሁ መፍትሄ አግኝታችኋል ዛና እዛ ሄድኩኝ ምክንያቱን አጣራ ምን አለ ከዛ በቃ አያው አይዞ በርታ ምናምን አለኝ ግን ደምህ አጠቃላይ እንትን ቼክ መደረግ አለበት አለ ደሜ ተሰጠ ወደ 4-5 አይነት ደም ተሰጠው ቼክ ተደረገ ሲመጣ አንደኛው ደሜ ላይ የሆነ ፐርሰንቱ በጣም ሃይ ነው ምክንያቱ ምን እንደሆነ አይታወቅም ማለት ሳምባይም ቼክ ይደረግ ተባለ ትንሽ ሳምባ ላይ የሆነች ምልክት ያሳያል ግን ከዚህ የተነሳ ሊሆን አይችልም ማለት መድኃኒት ተሰጠ ወሰድኩ ያንን መድኃኒት ደያው በዚህ ሊሻል ይችላል ብሎ የሆነ መድኃኒት ሰጠኝ ትንሽ ረፍት አገኘው ከዛ በኋላም ግን በቃ ቀጠለ እንትኑ መተኛት አልቻልኩ ወር ሁለት ወር የሆነ መጣ በጣም አስጨናቂ ካለመተኛት ደግሞ የበለጠ በጣም ያስጨንቀኝ ነበር ጨነቅ ነበር ምክንያቱም ፈልግ ላገኘው አልቻልኩ ለሊቱን ሙሉ በጣም የማሳልፈው እኔም ኤደንም በመጮህ ነበር በቃ በእግዚአብሔር ፊት በመጮህ እንደዚህ ቀላል አይነት ጩኸት አይደለም መፍቴን የሚፈልግ ጩኸት በእግዚአብሔር ፊት በቃ አካባቢው ላይ ሁሉ እንትን እስከሚደርስ ሁሉ ጊዜ ኤቭሪ ለመተኛ ተሞክርና አልችልም ወይ አልጋ ላይ ባርፍ ጥሩ ነው ግን በጣም ያስጨንቃል አልችልም በቃ ማረፍ እንኳን አልችልምና በከፍተኛ ጭንቀት ስጦኛ በቃ እንጮሃለን ስንጸልይ በቃ ምን በቃወም ምን ብል ምክንያት ፈልገው ላገኘው አልቻልኩም በቃ ይሄ ነው ብዬ ብቻ ለነግራችሁ በማልችለው አይነት ጭንቀት ውስጥ አለፍኩ እና እንደገና በጣም ስጨነቃው ያለቀስኩ ፓስተር ሜሮን ጋር ፓስተር በቃ አይ ዶንት ኖ ምን የሆንኩ እንደሆነ አላቅም
አይ ዶንት ኖ በጣም ግን አደገኛ ሁኔታ ላይ ነው ያለሁት ከ15 ቀን ነው ምናም በኋላ ነው ያለሁትና ምን ማለትም እንዳለብኝ ምን ማድረግም እንዳለብኝ አላውቅም ብዬ አልኩትና የዘከሎክ ዳውኑ በኋላ ብዙዎቻችሁ በተለየ ሆኔ ባህሩ ያው አብረን ብዙ እናሳልፍ ከሰው ጋር ማሳለፍ አልችልም ነበር ቶሎ ተገናኝቼ ተፈትላለሁ ለምን ያው ጭንቀት ውስጥ ምናም ስላለው የመረበሽ አይነት ሁኔታ ስላለ ሰዎችንም እንዳረብሽ በሚል ከሰው ጋር ልገናኝም ነበር እዚህም ፕሮግራም መጥቼ ሳውንዱን አስተካክላለሁ እንላለሁ እንትን ሲለኝ ዳውን ስቴሬጅ እንደዚህ ብዙ ጊዜ ጸልያለሁ ያው ማንንም ሰው አያቀም አብዩ ነው በጥልቀት የሚያቀ በቃ ብቻ ከፍተኛ በሆነ ጭንቀት አሳለፍኩ መጽሐፍ ቅዱስም ቼክ ሳረግ ብዙ እግዚአብሔር ሰዎች በእንደዚህ አይነት ሁኔታ እንዳለፉ በብዙ አይነት ጭንቀት ውስጥ እንዳለፉ ፓስተርም ሲነግረኝ ነበር እኔም ማነብኩና ያው በጣም ይገርማል እንደገና ዶክተሩ ጋር ያው ተመላልሼ ሄድኩኝ ዶክተሩ ሶር ያለኝ ለረዳ አልችልም ከኔ አቅም በላይ ነው እና በቃ ምን ማድረግ አልችልም አዘነልኝ ሶር ያለኝ እስኪ የኔ ዶክተር አለ እሱ ደግሞ ዶክተር ስፔሻል ዶክተር ጋር ላከኝ ስፔሻል ዶክተሩ ጋር ሄድኩኝ በቀጠሮ ነው ሁለት ሳምንት ነው ምናምን ጠብቄ ሄድኩኝ እሱ ጋር ብዙ ያው አናገረኝ የተለያየ ነገር ተጨነቃለሁ እየጎደለ ነበር ነገር አለው ተጣልታሉ ከሰው ጋር እንደዚህ የተለያየ ጥያቄ ጠየቀኝ ምንም የለም እና እሱም እንደዚሁ ግራ ተጋባና እኔም ይገርማል ሀፕን አርጎብኝ ነበር እንደዚህ አይነት ነገር አሁን በቅርብ አለኝ 15 ቀን በማላውቀው ሁኔታ እኔም እንዳንተ ጭንቀት የለብኝም ምንም አይነት ስትረስ ይሰጠኝ ነገር የለም ለ15 ቀን ግን እንቅልፍ እምቢ ብሎኝ ነበረ እኔም እንቅልፍ አጥቼ ነበር ብሎ መመካከር ጀመረ ስፔሻሊስቱ ጭራሽ ከኔ ጋር እና እሱም ያው የሚያዘው እንደገና ደም እንድሰጥና የተለያየ ነገር መሳሪያ ምናምን በላይ ላይ ተገጥሞ ሁሉ ነገር ቼክ ተደረገ ተጻና አለ ምንም የሚያሳይ ነገር የለም ንጹህ ሰው ነህ በቃ እስቲ የእንቅልፉን መድኃኒት ዶ እንትኑን መጠኑን እየጨመረን እንየው አለ እሺ አልኩ እሱ አዘዘልኝ ወሰድ ዛሬ ነገም ምንም በቃ ምንም አይሰራም በቃ ወይ በጣም በጣም የሚገርመው እንዴት መሞትን እንደናፈቁ በቃ ፈርም ብባል ተንደርድሬ ሄጄ ፈርም ነበር ለመሄድ እና ያው በጣም በጭንቀት ውስጥ ነው ያለፍኩት በጣም በጣም እና ይመስለኛል እንግዲህ ይሄን ነገር እኔ ሳስበው ጸልይበት በጣም በዚህ ቤተክርስቲያን ላይ ደግሞ የመጣ አታክ ይመስለኛል በዛ ሰሞን ታስተውል እንደሆነ ብዙዎቻችን ታመናል ፓስተር ሄኖክ ምናልባት ይመሰከር እንደሆነ አላቀም አንድ ቀን ሲነግረን ሽንት ቤት ውስጥ ፌን ተሆኜ እና ያሽዋም አለ ያቅድም አለች አላወቁም አለ በቃ በምን እንዴት እንዳለፍኩ አላውቅም እንዴ ሰው የሚሞተው እንደዚህ ነው እንዴ ሞት እንዴ ነው እንዴ በቀላሉ ነው እንዴ ብዬ በሚገርም ሁኔታ በቃ እግዚአብሔር አሳለፈኝ እግዚአብሔር አስመለጠ እያለ ሲናገር ነበርና ካናዳ ውስጥም እንደዚህ ፓስተር ጋር ስነጋገር ሀፕን ያደረገ ነገር ነበርና በቃ ይሄ ነገር በሚኒስትሩ ላይ የመጣ ነገር ነው የመጣ አታክ ነው ብዬ ብቻ ጸለይኩ ጸለይኩ መጨረሻ ላይ ዶክተሮችም ምንም ሊያረጉልኝ አልቻሉም በቃ ተስፋ መቁረጥና እንግዲህ የሚሆነው ነገር ይሁን የሚመጣው ነገር ይምጣ ብዬ መድኃኒቱንም ጣልኩኝ ያው የጣልኩት ምንም ስላልጠቀመኝ ነው ከዚህ በኋላ በቃ የሚሆነው ነው ያለዋል እና ፓስተር ምን ነገረኝ አንድ ነገር አገልግሎትን ማንኛውንም እንቅስቃሴ እንዳታቆም አለ ጸሎትን ማንኛውንም አገልግሎትን አለ ይሄ ከሆነማ ተሸንፋል እስከ መጨረሻው ትንፋሽ እስካለ ድረስ ማገልገል አለብህ በዚህ ታሸንፋለህ ለምስክርነት ቆማለህ በጣም ደስ አለኝ ጌታ ይባርከው መቼም አንድ ጊዜ ባገኘሁት ቁጥር የሆነ ኃይል ቀድቼ ነበር የሚሄደውና ታስተውሉ እንደነበረ ይሄ የእግዚአብሔር ልጅ ነኝ የሚለውን መዝሙር በኃይል ዘምሬው ነበር አንድ ጊዜ በጣም ኃይል የለኝም እንደ ሰው ከሆነ ዝዬ ነው እንቀጠቀጣለሁ ሁሉ አንዳንዴ ምን ፓወር የለኝም ያሉ ሰርግ ጊዜ እዚህም አገልግዬ ያሉም ጋር ያገለገልኩ ጊዜ ያለ ምንም ረፍት እንደ ሰው አይቻልም በጣም አይቻልም የእግዚአብሔርን ኃይል በቃ የእግዚአብሔርን እርዳታ ለደካማው ኃይልን ይሰጣል የሚለውን ያየሁት የዛ ጊዜ ነው እሱ ካለኝ በኋላ ማገልገል ጀመርኩ ከዛ ደርባን የመጀመሪያ በሎክዳውን ዶም ተጋብዘን የሄድ ነው እኔና አንድ ፓስተር አንድ አገልጋይ ነው
ሄደን ያገለገልን በቃ ለበቀል ነው የሄድኩት ለበቀል ነው የሄድኩት አልችልም እንደሰው አልችልም ማገልገል ፓወር አቅም የለኝም ግን በቃ በከፍተኛ ሁኔታ በመቆምበት ጊዜ ይስማኛል እግዚአብሔር መንፈስ ደግሞ በጣም የሚገርመው አንዱ በጣም የሚገርመው ሳልናገር ማላልፎ እንደዛ ሆኝ ጭንቀት ውስጥ ሆኝ ለሰዎች ጸልይ ነበር እና አንድ ሰው እንደዚሁ ዶክተሮች በቃ አንችልም ከዚህ በላይ ተስፋ የለውም በጣም ከባድ ነው ያንተ ነገር ብለውኛል ብሎ ድንገት ያገኘሁት ሰው ነውና በጣም ከስቷል በጣም ደንግጬ በቃ ተስፋ የለውም ብለውኛል ብሎ አለና ስጸልይ ያው የኔ ጭንቀት ስላለ የሰዎች ነገር ደግሞ ሞር ያሳስባል በእንደዚህ አይነት ነገር ውስጥ ሲታለፍ ብዙ ጊዜ አይቻለሁ ስጸልይለት እግዚአብሔር መልእክት ሰጠኝ ለሱ አይቻለም የተባለ ነገር በእግዚአብሔር ህልውና በእግዚአብሔር መገኘት እግዚአብሔር በሲና ተራራን በመጣ ጊዜ ተራራው ጤሰ የሚለው ይሄ በውስጥ ያለው ነገር አይቻለም የተባለው ነገር የጠጣርን የተባለው ነገር ሲቀልጣ ይዋልኩት ሲቀልጣ ይቻለውና እግዚአብሔር እኔ የሚናገረኝ ሰላም እንደሆነ መልካም እንደሆነ ነው የሚናገረኝ ተፈውሳል እግዚአብሔርን አመስግናልኩት አንድ ቀን የጸለይኩ ነው አልኩት በጣም የሱ ነገር እንት ስለኝ ቤቱ ሄጄ ጸለይኩለት በእና እንደዚህ እግዚአብሔር መልእክትን አስተላለፈ በጣም የሚገርማችሁ ከሆነ ቀን በኋላ በዚህ ሀገር የሌለ ስፔሻሊስት ዶክተር ሳውዝ አፍሪካ ውስጥ በጣም ታዋቂ ነው አንድ ነው ያለው አሉ በዚህ ቀን ባስቸኳይ እንድትመጣ አሉኝ ብሎ ነገረኝ እና ሄዶ ሁለት አይነት ችግር ነው ያለው ለአንደኛው ችግር መፍትሄ ሰጠው እንትን ማለት የማይችል ሰው ቆሞ የሆነ ሰርግ ላይ ያገኘሁት በፍጹም መንቀሳቀስ የማይችል ሰው ነበር እና በዛ በጣም ተገረም ከዛ ደርባን ሄድን እንዳልኳችሁ በእኔ ምንም አቅም የለኝም ግን ለበቀል ነው የሄድኩት በቃ አንተም ብዬ ነው የሄድኩት እና በጉባኤ ውስጥ በቆምኩ ቁጥር ዳቢሎስን ነበር በጣም የምቃወም የነበረው ከሰዎች ላይ ከከተማው ላይ እና የእግዚአብሔር ክብር የእግዚአብሔር ኃይል ሲገለጥ አየሁ ወደ ቤት ሄጄ ግን ምንም እንቅልፍ የለም ሰላም የለም የመጀመሪያው ቀን ታዲያ አገልጋዩ ሲናገር አንድ ሰው በዚህ ጉባኤ አለ እንቅልፍም ቢያለ እንቅልፍ የማትተኛ መድኃኒት ወስደ እንኳን በመድኃኒት የማትተኛ ብሎ መልእክት አመጣ ፕሬዝ ጋድ ብዬ በውስጥ የተቀበልኩ ያንን መልእክት ለእኔ ነው ብዬ ተቀበልኩ አልነገርኩትም ምንም አላልኩም ሄድኩኝ ወደ ቤት በቃ ዛሬ እግዚአብሔር ተናግሮኛል ተኛለሁ ብዬ ሄድኩ አልተኛውም እና በነጋታው በነጋታው እፈልጋለሁ ብዬ እንድንጸልይ እፈልጋለሁ እንደዚህ እንደዚህ ትላንት ያመጣው መልእክት ለኔ ነበረ ናም ብለን ጸለይን መልእክት ተነገረኝ እሱ እኔ ሲተን ነው ማየው ካንተ ላይ ሲተን ሲሄድ ነው ማየው ሰላም ነው ብሎ ነገረኝ እንደገና በነጋታው ደግሞ ሌላ አገልጋይ ከሌላ ቦታ መጥቶ በጣም ይገርማቸዋል እኔ አንድ ሰው አቃለሁ አለ ለአስር ዓመት እንቅልፍ ያልተኛ ሰው አቃለሁ አለ ለእኔ ነው የሚናገሩት የነበሩት ምክንያቱም የሆነ ነገር ልሆን ነው ብዬ ነበር በቃ ያቀድኩት እንግዲህ እንቅልፍ አለመተኛት ፓራላይዝ ሊያደርጋል የተለያየ ነገሮች ከአእምሮ ጋር የተገናኘ ስለሆነ በጣም ከባድ እንደሆነ ሰምቻለሁ እየጠበቅኩ ነበር እሱም ይደርስብኛል ብቻ ሳይሆን ሞቴን ነበር በጣም በቃ በጣም ምጓጓው ለመሄድ ነበር ምጓጓው ልጆች አሉ የተለያየ ሀላፊነት አለ ከዛ ባለፈ ግን በቃ እንዴት ሞትን እንደናፈቅኩኝ ምክንያቱም ከፍተኛ የሆነ ጭንቀት ነበር ማሳልፈው ለሊት ወጥቼ ቴኒስ ኮርት ውስጥ ስዞር ስጸልይ እንትን ነው በእንደዚህ አይነት ሁኔታ ነበር ሳሳልፍ የነበረው ማለት ነው ብቻ በመጨረሻ ያ ስፔሻሊስቱ እንደዛ አለ ቀጠሮ አለፈ የሆነ ቀን ደወሉልኝ ሰለሞን አለኝ አቤት እንዴት ነው አለኝ እንዳለ ነው እንደነበረ ነው አለኝ እና መተህ እንነጋገር እናውራ አለኝ ኦኬ ደውልልሃለሁ አልኩት ከዛ በኋላ ግን ቆርጫለሁ ምክንያቱም ሞክሬያለሁ ዶክተር ምንም ሊያመጣ የሚችል ነገር የለም በቃ እግዚአብሔር ሆይ የምታደርገውን አያለሁ አንተ መልካም ነህ ብዬ አገልግሎቴን መኔን ቀጠልኩኝ ከዛ ከደርባን ካገልግሎት በኋላ እንትኔ አረፍኩ በቃ ይሄ እንቅልፍ አለመተኛቱ ቢኖርም ጭንቀቱ ምናምን ግን ሄደ ከኔ ጠፋ ቀስ ቀስ እያለ ሲሄድ አየውና ከዛ እንግዲህ መተኛት ጀመርኩ ጌታ ይባረክ አሁን መተኛት ከጀመርኩ አንድ ወር ምናምን ሆኖኛል
እንግዲህ እንደዚህም አይነት ነገር አለ ፓስተር መናለኝ ቆመ ለብዙዎች መጽናናት ይሆናል ይሄ ነገር ለብዙዎች የምትመሰክርበት ቀን ይመጣል ምክንያቱም እኛ አገልጋዮች በቃልጋ ባልጋ በምንም ነገር ምንናልፋ አይመስላቸውም አለ እና ይሄን ግን አንድ ቀን ቆመት መሰክራለ ለብዙዎች መጽናናት ይሆናል ብሎ ተናገረኝና መቼም አንድ ነገር እንደምታገኙ ስላሰብኩ ነው አሁን እግዚአብሔር ፈውሶኝ ደስታ ውስጥ ነው ያለሁት ጌታና መስግኑልኝ ጌታ ይባረክ እግዚአብሔር ሁሉ ጊዜ መልካም ነው በዚያ አጋጣሚ ደግሞ በጣም